ሰላም ጤና ይስጥልኝ። ስሜ ሚስተር ጋሻው እባላለሁ። ዛሬ ደግሞ ይዤላችሁ የቀረብኩት ግሬድ 11 ፊዚክስ ቪዲዮ ቱቶሪያል ዩኒት 4 ዳይናሚክስ ፓርት 39 ነው። በባለፈ ቪዲዮ ላይ ስለ ሴንተር ኦፍ ማስ እና እንደዚሁም ሞሽን ኦፍ ሴንተር ኦፍ ማስ፣ ኮንዘርቬሽን ኦፍ ሊኒየር ሞመንተም ኢን ሮኬት የሚል ርዕስ አስተምሬያችሁ ነበረ። ከዛ በፊት በአጠቃላይ ስለ ሊኒየር ሞመንተም፣ ኮንዘርቬሽን ኦፍ ሞመንተም፣ ስለ ኮንዘርቬሽን ኦፍ ኢነርጂ እንደዚሁም ስለ ኢላስቲክ እና ኢንላስቲክ ኮሊዥን አይታችኋል ወይም አስተምሬያችሁ ነበር ማለት ነው። በዛሬው ቪዲዮ ላይ ከነዚሁ ከኮንዘርቬሽን ኦፍ ሊኒየር ሞመንተም፣ ከሊኒየር ሞመንተም፣ ከኮንዘርቬሽን ኦፍ ኢነርጂ እንደዚሁም ከሴንተር ኦፍ ማስ አካባቢ የተውጣጣ ጥያቄ ሪቪው ኤክሰርሳይዝ 4.6ን እሰራላችኋለሁ ማለት ነው። ዛሬ ሙሉ 10 ጥያቄዎች ይኖራሉ በዛሬው ቪዲዮ ላይ፣ እነሱን ነው የምሰራው። እስከ መጨረሻው ድረስ ተከታተሉ። ኮንተንቱ በተመለከተ ሪቪው ኤክሰርሳይዝ 4.6 ነው። ይህን ነው ሙሉ የምንሰራው። ትምህርታዊ ቪዲዮ በባለፈ እንዳለቀ ነግሬያችኋለሁ። ቻፕተር 4 ዛሬ ሪቪው ኤክሰርሳይዝ እንሰራለሁ። በሚቀጥለው ደግሞ ማጠቃለያውን እሰራላችኋለሁ ማለት ነው። ከዛ በፊት ግን ቪዲዮውን ላይክ፣ ሼር እና ሰብስክራይብ አድርጉት። እስከ መጨረሻው ተከታተሉኝ። አንደኛ ጥያቄ ምንድን ነው የሚለው? ኤ ካር ሃዝ ዘ ሴም ካይነቲክ ኢነርጂ። ካይነቲክ ኢነርጂው ተመሳሳይ ቢሆን when it travels south at 20 ሜትር per second and when it is traveling northwest at 20 ሜትር per second is the momentum of the car the same in both case ይላችኋል። አንድ ካር እንግዲህ ተመሳሳይ የሆነ ካይነቲክ ኢነርጂ ቢኖረው ይሄ ማለት when it is traveling south 20 ሜትር per second ቬሎሲቲው ነው ወደ ሳውዝ ማለት ነው። ሌላው when it is traveling northwest at 20 ሜትር per second ቢኖረው if the momentum of the car both case ተመሳሳይ ነው ወይ ነው የሚለው። እንደሚታወቀው አንድ መኪና ተመሳሳይ የሆነ ማስ አለው ያለው ወይም ራሱ ማሱ አይቀየርም። ወደ ሳውዝ ሄዶ በ20 ሜትር per second ከሆነና ወደ ኖርዝ ዌስትም በ20 ሜትር ከሄደ ካይነቲክ ኢነርጂው ተመሳሳይ ነው የሚሆነው። what about momentum? ሞመንተም ምን ይሆናል ስንል ሞመንተም በሁለት መልኩ ዲፔንድ ይሆናል። አንደኛ ማግኒቲዩዱ ላይ ትኩረት ያደርጋል፣ ሁለተኛ ደግሞ ዳይሬክሽኑ ላይ ትኩረት ያደርጋል። ካይነቲክ ኢነርጂ ተመሳሳይ ሆነ ማለት ሞመንተም ተመሳሳይ ይሆናል ማለት አይደለም። ምክንያቱም ሞመንተም ቬክተር ነው። የቬክተር ባህሪውን ያገኘው ከቬሎሲቲ ስለሆነ ስለዚህ ዳይሬክሽኑን ከግምት ውስጥ እናስገባለን ማለት ነው። ሶ በማግኒቲዩድ ደረጃ ካየነው ሞመንተምም ራሱ ተመሳሳይ ነው የሚሆነው። ምክንያቱም ማስ ታይምስ ቪ ማስ ታይምስ ቬሎሲቲ ነው የሚሆነው። ግን what about the direction of velocity ስንል አንደኛው ሳውዝ ነው፣ ሌላኛው ኖርዝ ዌስት ነው። ስለዚህ በማግኒቲዩድ ተመሳሳይ ይሆናሉ፣ ነገር ግን በዳይሬክሽናቸው የተለያዩ ይሆናሉ ብላችሁ መመለስ ነው። በዋናነት የኛው ጥያቄ ትኩረት ያደረገው ምንድነው? ካይነቲክ ኢነርጂ ስካለር ኳንቲቲ ነው። ይህ ማለት ቬሎሲቲው ስኩዌር ነው። 1/2 ማስ ቬሎሲቲ ስኩዌር ነው። ሞመንተም ደግሞ ቬክተር ነው። ቬክተር ከሆነ የቬሎሲቲውን ዳይሬክሽን ስለሚወስድ እዛ ላይ እንድታተኩሩ ነው። ስለዚህ ማግኒቲዩድ ኦፍ ሞመንተም ተመሳሳይ ነው፣ ነገር ግን ዳይሬክሽናቸው ይቀየራል። ያ ማለት የመጀመሪያው ዳይሬክሽን ወደ ሳውዝ ስለሆነ ሳውዝ ወደ ሞመንተሙን በዛው ይሆናል። ወደ ኖርዝ ዌስት ሲሆን ደግሞ ማግኒቲዩዱም ተመሳሳይ ይሆናል ማለት ነው። ሌላ ሁለተኛ ጥያቄ the glass dropped on the floor is more likely to break if the floor is concrete when if it is wood why ይላል። አንድ ግላስ ወይም ብርጭቆ ከእጃችን አምልጦ ኮንክሪት ላይ ቢያርፍና እንደዚሁ ያው ብርጭቆ ደግሞ ከእጃችን ላይ አምልጦ እንጨት ላይ ቢያርፍ ነው የሚለው እዚህ ቦታ ላይ then if it is wood why ይላል። ለምንድን ነው ኮንክሪቱ ላይ ሲያርፍ ቶሎ የሚሰበረው? እንጨት ላይ ወይም ሌላ ቦታ ላይ ሲያርፍ ደግሞ ቶሎ አይሰበርም? ለምንድን ነው? ምክንያቱ ምንድን ነው ስንል መጀመሪያ ስቲፍነስ ኦፍ ማቴሪያል አስታውሱ። ስቲፍነስ የማቴሪያሉ ስቲፍነስ ነው። ይህ ማለት
The force experienced by glass during the impact depend on stiffness of the floor of material. The stiffness of material, that means concrete ማለት ነው, will exert large force. ከፍተኛ የሆነ ፎርስ ኤግዘርት ያደርጋል on the glass the same amount ማለት ነው. while less stiff material ከምንለው ለምሳሌ እንጨት አንዱ ነው እና will exert smaller force ነው ኤግዘርት የሚያደርገው over a long period of time ምክንያቱም ይሄ ነው ማለት ነው. ዲፔንድ የሚሆነው እዚህ ጋር ስቲፍነስ ኦፍ ማቴሪያሉ ነው። እንደ ስቲፍነስ ኦፍ ማቴሪያሉ ነው። ኮንክሪቱ ሃይሊ ስቲፍ ማቴሪያል ስለሆነ በትንሽ ጊዜ ውስጥ አፕላይ ያደረገው ፎርስ ብርጭቆውን ይሰብረዋል። ነገር ግን ሎው ወይም ለስ ስቲፍ የሆነ ማቴሪያል ላይክ ውድ ደግሞ ልክ እንደ እንጨት አይነት ያሉ ማቴሪያሎች ግላሱ ላይ ኤግዘርት የሚያደርጉት ፎርስ ስሞለር ነው ፎር ሎንግ ፔሪድ ኦፍ ታይም ምክንያቱ ያ ነው ማለት ነው። ሶስተኛ ጥያቄ an apple fell from tree and fell no air resistance as it is falling which of the statement about it are true ይላል። አንድ አፕል ከዛፍ ላይ ሲወርድ ወይም ሲወድቅ ኤር ሬዚስታንሱን ከግምት ማስገባት የለብንም። an apple fell from tree and feels no air resistance የኤር ሬዚስታንሱን ከግምት ውስጥ ሳታስገቡ ከሚከተሉት ውስጥ እውነት የሆነው የቱ ነው ነው የሚለው። አንደኛ ጥያቄ only its momentum is conserved only its momentum conserved እውነት አይደለም። አንድ አፕል ከዛፍ ላይ በሚወድቅበት ጊዜ ሌላ ኤክስተርናል ፎርስ አለ that means gravity ማለት ነው። ስለዚህ ሞመንተም ኮንዘርቭድ አይሆንም። ሁለተኛ only its mechanical energy is conserved mechanical energy conserved ነው። ይህ ማለት አፕሉ ዛፍ ላይ በነበረበት ጊዜ ፖቴንሻል ኢነርጂ አለው። ወደ ታች ሙቭ በሚያደርግበት ደግሞ ካይነቲክ ኢነርጂ that means ኢነርጂ ቼንጅ አለ። ካይነቲክ ኢነርጂ is equal to ፖቴንሻል ኢነርጂ ይሆንላችኋል። መካኒካል ኢነርጂ ኮንዘርቭድ ነው ማለት ነው። ሲ ላይ both it momentum and mechanical momentum ኮንዘርቭድ አይሆንም። ዲ it is kinetic energy is conserved ካይነቲክ ኢነርጂም ኮንዘርቭድ አይሆንም። ቶታል መካኒካል ኢነርጂ ብቻ ነው ኮንዘርቭድ የሚሆነው። ካይነቲክ ኢነርጂ ለምን ኮንዘርቭድ አይሆንም ስንል ካይነቲክ ኢነርጂ ኮንዘርቭድ ማለት ካይነቲክ ኢነርጂ ኢኒሻል is equal to ካይነቲክ ኢነርጂ ፋይናል ነው። ነገር ግን አንድ አፕል ከዛፍ ላይ ድሮፕ በሚያደርግበት ጊዜ ኢኒሻል ስፒዱ ዜሮ ነው። ስለዚህ ዜሮ ከቁጥር ጋር እኩል ልናደርገው ነው ማለት ነው። በዚህን ጊዜ ኮንዘርቭድ አይሆንም። ካይነቲክ ኢነርጂ፣ መካኒካል ኢነርጂ እና ሞመንተም የሚለው ሲ እና ዲ ላይ አይሆንም፣ ኤም አይሆንም፣ ቢ መልስ ይሆናል ማለት ነው። አራተኛ ጥያቄ what is the effect of impulse if the time interval is double b the net force is reduced to 1/3 of its original magnitude መጀመሪያ ኢምፐልስ ማለት ምን ማለት ነው? ኢምፐልስ ማለት ቼንጅ ኦፍ ሞመንተም ማለት ነው። እኩል ይሆናል ፎርስ ታይምስ ቼንጅ ኦፍ ቲ ማለት ነው። ስለዚህ ኢምፐልስ ማለት ፎርስ ታይምስ ቼንጅ ኦፍ ቲ ነው። ኢምፐልስ ዳይሬክት ሪሌሽንሺፕ ዊዝን ፎርስ ነው። ከፎርስ ጋር ቀጥተኛ የሆነ ግንኙነት አለው ኢምፐልስ። ስለዚህ ታይሙ ከጨመረ ኢምፐልስ ይጨምራል፣ ፎርሱ ከጨመረ ይጨምራል፣ ከቀነሰም እንደዛው ቀጥተኛ የሆነ ግንኙነት ስላላቸው ማለት ነው። ለመጀመሪያው መልስ the impulse also get double when the time interval is double ታይም ደብል ከሆነ ኢምፐልሳችንም ደብል ይሆናል። what about the net force ስንል the impulse also reduce 1/3 of its original value when the net force also reduced 1/3 of its original value ነው የሚሆነው። ስለዚህ ፎርሱ በአንድ ሶስተኛ ከቀነሰ ኢምፐልሱም በአንድ ሶስተኛ ይቀንሳል ማለት ነው። አምስተኛ ጥያቄ a golfer hits a long sending 50 kg golf ball towards east የጎልፍ ጨዋታ ነው። ሴንድ ማለት ወደዛ ወደ ኢስት ዳይሬክሽን ሙቭ እንዲሆን ማድረግ ነው ሴንድ ማድረግ። the graph of the net force as the function of time for the collision between the golf club and the ball as shown in the figure below ምስል አለ፣ መስሉን ተመልከቱት። what is the impulse provided to the ball? b what is the velocity of the ball at the moment golf club and ball separate ይላል። what about the impulse መጀመሪያ ግራፉ ላይ በደንብ ተመልከቱት። የኳሱ አካሄድ ነው ወይም የጎልፍ ቦል አካሄድ ነው፣ ወደ ኢስት ነው። ይሄን ይመስላል። አሁን ጠቅላላ ጊቭኖችን እናውጣ። ጊቭን ማስ 50 ኪሎ ግራም 50 ግራም ማለት 0
0.05 ኪሎ ግራም ነው። ኔት ፎርሳችን 5000 ኒውተን። ኔት ፎርስ 5000 ኒውተን ግራፉ ላይ ታገኙታላችሁ። ላይ ማክሲመም ፎርሱ ነው። ታይም ኢኒሻል 0.1 ሚኒት ሚሊ ሰከንድ ነው። በሚሊ ሴከንድ 0.1 ሚሊ ሴከንድ 0.1 ታይም 10 to the power of -3 ሴኮንድ ማለት ነው። ቲ ፋይናላችን ደግሞ ወዲያ የደረሰበት መጨረሻ ላይ ቲ ፋይናል 1.1 ሚሊ ሴኮንድ ነው። አሁንም ታይማችን በሚሊ ሴኮንድ ነው። እነዚህ ጊብኖች ተሰጥተውኛል። ኤ ዋት ኢዝ ኢምፐልስ ነው የሚለው። ኢምፐልስ ማለት ኤሪያ ኦፍ ዘ ግራፍ ነው። ግራፍ ከተሰጣችሁ ኢምፐልስ መፈለግ ከፈለጋችሁ ኤሪያ ኦፍ ዘ ግራፍ ነው። የግራፉ ኤሪያ ምን አይነት ነው ስንል ትሪያንጉላር ነው። ትሪያንግል ነው። ቤዝ አለ፣ ሄይት አለው ማለት ነው። ጠቅላላ ሄይቱ 5000 ነው። ቤዙ ደግሞ ከ0.1 እስከ 1.1 ድረስ ያለ በታይም በሚሊ ሴኮንድ የተሰጠ ታይም አለ። ሶ ጄ እኩል ይሆናል 1/2 ኤፍ ቼንጅ ኦፍ ቲ 1/2 ኤፍ ታይምስ ቲ ፋይናል ማይነስ ቲ ኢኒሻል 1/2 5000 ሲባዛ 1.1 ማይነስ 0.1 ሚሊ ሴኮንድ መጨረሻ ላይ ጄ 2.5 ኒውተን ሰከንድ ይመጣላችኋል። ኒውተን ታይምስ ሰከንድ። ሁለተኛ what is the velocity of the ball at the moment the golf club and the ball separate? j is equal to change of momentum ነው። change of momentum ማለት change of mass times velocity ነው። is equal to 2.5 ኒውተን ሰከንድ ነው። መጀመሪያው ጎልፍ ቦል አለው። ጎልፍ ቦሉ ማስ አለው 0.05 ኪሎ ግራም ሲባዛ በቼንጅ ኦፍ ቪ is equal to 2.5 ኒውተን ሴኮንድ ነው። ቼንጅ ኦፍ ቪውን ለማግኘት 2.5 ሲካፈል ለ0.05 50 ሜትር ፐር ሴኮንድ ይመጣልናል ማለት ነው። ሶ what is the velocity of the ball at the moment golf club and ball separate? change of velocity is equal to 50 ሜትር ፐር ሰከንድ ይመጣል ማለት ነው። ሌላው ስድስተኛ ጥያቄ two billiard ball A and ball B that are traveling towards each within a speed of v and 2v respectively. If ball A is traveling towards east and B towards west, what are the finality of the two ball? Assume an isolated system. እሺ አሁን ቦል ኤ እና ቦል ቢ ሁለት ቢላርድ ቦሎች አሉ። ትራቭሊንግ ቱዋርድስ ኢች ማለት እርስ በርስ ለመገናኘት ወደ ተመሳሳይ ማለት እየተቀራረቡ ነው የሄዱት ሁለቱም። ቱዋርድስ ኢች ማለት ሁለቱም ወደሚያገናኛቸው ነው ሞሽናቸው። ስፒድ ኦፍ ቪ እና ቱ ቪ አንደኛው ለምሳሌ ኤ በቬሎሲቲ ነው፣ ቢ ደግሞ በቱ ታይምስ ኦፍ ቬሎሲቲ ነው ስፒዳቸው። ኢፍ ቦል ኤ ኢዝ ትራቭሊንግ ቱዋርድስ ኢስት ኤንድ ቢ ቱዋርድስ ዌስት አንደኛው ወደ ኢስት አንደኛው ወደ ዌስት በሚሄዱበት ጊዜ ሁለቱ እየተቀራረቡ ይመጣሉ ማለት ነው። ኮሊዥንን አስታውሱ እዚህ ጋር። what are the finality of the two ball? ፋይናሊ እነዚህ ሁለት ኳሶች ምን ይሆናሉ? assume that an isolated system ነው የሚለው። እንደዚህ አይነት ግጭቶች perfectly inelastic collision ነው because the same final velocity ፋይናላቸው ተመሳሳይ ነው የሚሆነው። ቢፎር ኮሊዥን ቪ1 እና ቪ2 ነበረ። አፍተር ኮሊዥን ደግሞ ምን ይሆናል? they have the same final velocity። ለምንድን ነው ስለ ፋይናል ቬሎሲቲያቸው አሁን እዚህ ጋር ምንም የተባልነው ነገር የለም። ሁለቱ መጀመሪያ ኢኒሻል የሄዱበት ነው እንጂ የተነገረን ፋይናላቸው ምንም ስላልተባልን ፋይናሊቲው አንደኛ ፐርፌክትሊ ኢንኢላስቲክ ኮሊዥን መሆናቸውን ይነግረናል። ፐርፌክትሊ ኢንኢላስቲክ ኮሊዥን ለመሆናቸው ደግሞ የምናውቀው ሁለቱም ተመሳሳይ የሆነ ፋይናል ቬሎሲቲ ይኖራቸዋል ማለት ነው። መጨረሻ ላይ ሁለቱም ተመሳሳይ ፋይናል ቬሎሲቲ ይኖራቸዋል ማለት ነው። ስለ እያንዳንዳቸው ፋይናል ቬሎሲቲ የተነገራችሁ ነገር ከሌለ ወይ የኤ ወይ የቢ ፋይናል ቬሎሲቲ ተነግሮኝ ቢሆን ስለ ቢ ወይ ስለ ኤ ፈልጋለሁ የቀረውን። ግን የመጡበት ኢኒሻል ስፒዳቸው ብቻ ነው የተነገረኝ። ስለዚህ ፋይናላቸው ተመሳሳይ የሆነ ፋይናል ቬሎሲቲ ነው የሚኖራቸው። ይህ በሚሆንበት ጊዜ ደግሞ ፐርፌክትሊ ኢንኢላስቲክ ኮሊዥን ይሆናል ማለት ነው። ኩዌሽን ነምበር 7
A 0.6 kilogram billiard ball traveling at 0.5 meter per second due north strikes stationary 0.18 kilograms snooker ball and rebound at 0.23 meter per second due south. Determine the velocity of the snooker after collision. መጀመሪያ ጊብኑን በመም እናወጣለን። ሁለት እንትኖች አሉ። አንደኛው ቢላርድ ነው፣ ሁለተኛው ስኖከር ነው። ኤ እና ቢ አልኳቸው። የኛውን ቢላርዱን ኤ ስኖከሩን ደግሞ ቢ አልኩት። ማስ ኦፍ ኤ 0.16 ኪሎ ግራም፣ ቬሎሲቲ ኦፍ ኤ ኢኒሻል 0.5 ሜትር ፐር ሰከንድ፣ ማስ ቢ 0.18 ኪሎ ግራም ስኖከሩ ማለት ነው። ቬሎሲቲ ኤ ፋይናል ኔጌቲቭ 0.23 ሜትር ፐር ሰከንድ። ለምንድን ነው እዚህ ጋር ኔጌቲቭ የሆነው? ከላይ ጥያቄው ላይ ሪባውንድ አት 0.3 ሜትር ፐር ሰከንድ ዱ ሳውዝ ይላል። መጀመሪያ ወደ ኖርዝ ሄዶ ሪባውንድ ማለት ተመልሶ ወደ ሳውዝ ከሄደ ዳይሬክሽኑን ቼንጅ ስለሚያደርግ ኔጌቲቭ አል ነው። ቬሎሲቲ ኦፍ ቢ 0 ሜትር ፐር ሰከንድ፣ ምክንያቱም ስኖከር ቦሉ አርፎ ስቴሽነሪ ላይ ወይም ረስት ላይ ነበረ። ስለዚህ ምንም ኢኒሻል ቬሎሲቲ አልነበረው። ናው ቬሎሲቲ ኦፍ ስኖከሩ ፋይናል ቬሎሲቲው ማለት ነው እንፈልገዋለን፣ የሱም ማለት ነው። ማስ 1 ቪ1 is equal to mass 2 ቪ2። ይሄ ምንድነው? ኮንዘርቬሽን ኦፍ ሞመንተም ማለት ነው። ማስ 1 ቪ1 ኢኒሻል ፕላስ ማስ 2 ቪ2 ኢኒሻል is equal to ማስ 1 ቪ1 ፋይናል ፕላስ ማስ 2 ቪ2 ፋይናል። እዚህ የሁለተኛው ኳስ ኢኒሻል ስፒዳችን 0 ነው። ስለዚህ 0.16 ሲባዛ በ0.5 ይሄኛው 0.18 በ0 ነው፣ ረስት ላይ ስላለ ስፒዱ እኩል ይሆናል 0.16 ሲባዛ በኔጌቲቭ 0.23 ሲደመር 0.18 ሲባዛ ቪፒ ፋይናል። ይሄ ቦታ ላይ የሁለተኛው የስኖከርን ፋይናል እንፈልጋለን ማለት ነው። ቢ እና ኤ ያልኩት አሁንም ልብ በሉ፣ ኤ ቢላርድ ቦሉ ነው፣ ቢ ያልኩት ስኖከሩ ነው። እዚህ ጋር ይሄኛው 0 ሲመጣ 0.08 ኪሎ ግራም ሜትር ፐር ሰከንድ is equal to ኔጌቲቭ 0.068 ፕላስ 0.18 ቪቢ ፋይናል ወይም የስኖከር ፋይናል። ይሄኛውን ወደ እዚህ አዞርና ከወዲህ ያለውን ብቻ እተወዋለሁ። መጨረሻ አካፍዬ 0.649 ሜትር ፐር ሰከንድ የሁለተኛው ይመጣል ማለት ነው። ስምንተኛ ጥያቄ a 75 kilogram hunter in stationary cannot throw a 0.72 kilogram spear at 12 meter per second in the forward direction. The mass of the cannon is 10 kilogram. What will be the velocity of the cannon and the hunter immediately after the spear is thrown ይላል። የመጀመሪያው ስራ እንግዲህ ጊቭን አለ። ሁሉንም እንደዚህ ላሳያችሁ። መጀመሪያ ማስ ኦፍ ሃንተር አለ 75 ኪሎ ግራም ነው። ማስ ኦፍ ስፒሩ 0.75 የሰውየው ክብደት የጦሩ ክብደት ማለት ነው ስፒር ማለት። ቬሎሲቲ ኦፍ ስፒር 12 ሜትር ፐር ሰከንድ ነው። ማስ ኦፍ ካኖኑ 10 ኪሎ ግራም ታንኳ ማለት ነው። ናው ዘ ሞመንተም ኦፍ ስፒር መፈለግ እንችላለን። ሞመንተም ኦፍ ስፒር ፒ ኦፍ ሞመንተም ማስ ታይምስ ቬሎሲቲ ነው። 0.72 ኪሎ ግራም ሲባዛ በ12 ሜትር ፐር ሰከንድ 8.64 ኪሎ ግራም ሜትር ፐር ሰከንድ ይመጣል። የስፒሩ ወይም የጦሩ ማለት ነው ሞመንተም። ዋት አባውት ዘ ሞመንተም ኦፍ ዘ ሃንተር ኤንድ ዘ ካኖን። ሃንተር እና ካኖን እንግዲህ ጦር ሲወረወር ሃንተሩ እና ካኖኑ ባክዋርድ ሙቭ ያደርጋሉ። ሶ የሁለቱም ማስ እንደምራለን። 75 ኪሎ ግራም የሃንተሩ 10 ኪሎ ግራም ደግሞ የካኖኑ ሲባዛ በቬሎሲቲው ቬሎሲቲያቸው አልተሰጠም የሚፈለግ ነው 85 ኪሎ ግራም ሲባዛ በቬሎሲቲ ይሆናል ማለት ነው። ናው በኮንዘርቬሽን ኦፍ ሞመንተም ወይም በሞመንተም ህግ ሞመንተም አፍተር እና ቢፎር እኩል ነው። ሶ የሃንተሩ ፕላስ የካኖኑ ሞመንተም እኩል ይሆናል ሞመንተም ኦፍ ስፒር ጋር እኩል ይሆናል ብለን እንሄዳለን። መጨረሻ ላይ ከታች የምታዩት 85 ኪሎ ግራም ሲባዛ በቪ is equal to 8.64 ኪሎ ግራም ሜትር ፐር ሰከንድ ለ85 ስናካፍለው 0.102 ሜትር ፐር ሰከንድ ይሆናል። ወደኋላ ስላይድ ያደረገው ሃንተሩና ካኖኑ 0.12 ሜትር ፐር ሰከንድ ነው ማለት ነው። ቀስቱ በ12 ሜትር ፐር ሰከንድ ሙቭ ሲያደርግ ማለት ነው። ይሄን ይመስላል የስምንተኛ ጥያቄ።
ዘጠነኛ a basketball player A and her wheelchair have እዚህ ጋር common mass of 58 ኪሎግራም እንደዚሁም she moves at 0.6 meter per second towards east and pushes off stationary player B while jogging for a position near the basket. Player A ends up moving at 0.2 meter per second towards west. The combined mass of the player B and her wheelchair is 85 kilogram. What will be player B velocity immediately after interaction? Show in the figure. ምስል ተሰጥቷቸዋል። እንግዲህ እዚህ ጋር ሁለት ተጫዋቾች ይታያሉ። ባስኬትቦል ፕሌየር ናቸው። በዊልቸር ነው የሚጫወቱት። ዊልቸር ላይ ተቀምጠው ነው። የአንደኛዋ ሴት ማለት ነው። ክብደቷ በአንድ ላይ ዊልቸር ሃብ ኮመን ማስ ኦፍ 58 ኪሎ ግራም ዊልቸሩ እና ራሷ ተደምረው 58 ናቸው። የሁለተኛዋ ደግሞ የቢ ማለት ነው። ሁለቱም አንድ ላይ ተደምረው 85 ኪሎ ግራም አለ። ሌላው ሽሙቭስ የመጀመሪያዋ ኤ በ0.6 ሜትር ፐር ሰከንድ ትዋርድስ ኢስት ሙቭ አደረገች። ቢ ደግሞ ስቴሽነሪ አርፋ ተቀምጣ ወይም ምንም እንቅስቃሴ አታደርግም ነበር። ቢ አላደረገችም። ናው ፕሌየር ኤ ኢንድስ አፕ ሙቪንግ አት 0.2 ሜትር ፐር ሰከንድ ትዋርድስ ዌስት። ፕሌየር ኤ ማለት በ0.6 ሜትር ፐር ሰከንድ ወደ ኢስት ሄደችና በ0.2 ሜትር ፐር ሰከንድ ተጋጭታ ከስቴሽነሪ ዋጋ ወይም አርፋ ከተቀመጠች ዋጋ ተጋጭታ ወደ ኋላ ተመለሰች። ዘ ኮምባይንድ ማስ ኦፍ ፕሌየር ቢ ቅድም ነግሬያቸዋለሁ። ጊቭኑ በተመለከተ ማስ ኤ 58፣ ቬሎሲቲ ኦፍ ኤ ኢኒሻል 0.6፣ ማስ ቢ 85፣ ማስ ኤኤፍ 0.2 እዚህ ጋር 0.2 ግን ኔጌቲቭ ነው። ወደ ኋላ ስለተመለሰች ኔጌቲቭ 0.2 ሜትር ፐር ሰከንድ፣ ቪቢ 0 ሜትር ፐር ሰከንድ፣ ቪቢ ፋይናል ደግሞ የሚፈለግ ነው ማለት ነው። አሁንም በኮንዘርቬሽን ኦፍ ሞመንተም ማስ 1 ቪ1 ኢኒሻል ኢዝ ኢኳል ቱ ማስ 2 ቪ2 ኢኒሻል እንትን ሲደመር ማስ 2 ቪ2 ኢኒሻል እኩል ይሆናል ማስ 1 ቪ1 ፋይናል ፕላስ ማስ 2 ቪ2 ፋይናል በሚለው ህግ እንሰራለን። 58 ኪሎ ግራም በ0.6 ኪሎ ግራም ሜትር ፐር ሰከንድ ይሄ መጀመሪያ ኢኒሻሊ የመጀመሪያዋ ኤ ሙቭ ያደረገችው ነው። ቢ ላይ ያለችው ደግሞ ኢኒሻሊ 85 ኪሎ ግራም ከዊልቸሯ ጋር አንድ ላይ ግን 0 ስቴሽነሪ ስለነበረች 0 ኪሎ ግራም ሜትር ፐር ሰከንድ እኩል ይሆናል 58 ሲባዛ በኔጌቲቭ 0.2 ኪሎ ግራም ሲደመር 85 ሲባዛ ቪፒ ፋይናል ሶ ይሄ 34.8 ኪሎ ግራም ሜትር እዚህ ኳልቱ ይሄኛው 0 ሆኗል። ኔጌቲቭ 11.6 ሲደመር 85 ቢቢ ፋይናል ይሄኛው 46.4 እኩል የሆነ 85 ቢቢ ፋይናል መጨረሻ ለ85 አካፍለው 0.55 ሜትር ፐር ሰከንድ የሁለተኛዋ ፋይናል ይሆናል ማለት ነው። እንደዚህ አድርገን እንሰራለን። ምስሉ ላይ ቢፎር ኮሊዥን እና አፍተር ኮሊዥን ማየት ትችላላችሁ። ቪፒ ፖዚቲቭ ነው የሚመጣው ምክንያቱም ወደ ኢስት ነው ሙቭ ያደረገችው። እንትኑ ደግሞ ወደ ኋላ ነው የተመለሰችው ማለት ነው። ሌላው እዚህ ጋር ምስሉ ላይ አንድ የምታስተካክሉት ነገር ቪፒ ምስሉ ላይ ተመልከቱን። እዚህ ጋር የከበው ማለት ነው። ቪኤ ፋይናል 0.6 ይላል። 0.6 ሳይሆን 0.2 ነው። ተጋጭታ ስትመለስም ልትጋጭ ስትሄድም የሚኖረው ስፒድ ሎጂካሊ ራሱ ተመሳሳይ አይደለም። የሆነ ስህተት አለ። ከላይ ጥያቄው ላይ 0.2 ነው፣ ከታች ደግሞ 0.6 ስለሚል የታችኛውን ምስሉ ላይ ያለውን ስፒድ አስተካክሉት። ሌላ አስረኛው ጥያቄ the center of gravity of an object may be located outside the object. Give a few example for each. This in case ይላል። the center of gravity of object may be located outside the object ይላል። አዎ አውትሳይድ ሊሆን ይችላል። በተለይ ኢሪጉላር የሆኑ ኦብጀክቶች ተመሳሳይ የሆኑ ግን ኢሪጉላር የሆኑ ኦብጀክቶች ውጭ ላይ ሊሆን ይችላል። ሴንተር ኦፍ ማሳቸው ወይም ሴንተር ኦፍ ግራቪቲያቸው ውጭ ላይ ሊሆን ይችላል። ለምሳሌ ኢንክሉድ ቼር እና ሪንግ አለ። ቼር እና ሪንግ ለዚህ ምሳሌ መሆን ይችላሉ።
ሴንተር ኦፍ ግራቪቲያቸው ወይም ሴንተር ኦፍ ማሳቸው አውትሳይድ ዘ ኦብጀክት ነው። ዘ ኦንሊ ኤኒ ዩኒፎርም ግራቪቴሽናል ፊልድ ዌር ጂ ወይም ግራቪቴሽናል ፎርስ ኮንስታንት ሴንተር ኦፍ ግራቪቲ ኦፍ ዘ ሴም ሴንተር ኦፍ ማስ ይኖራል። ኮንስታንት የሆነ ግራቪቲ ካለ ኮንስታንት የሆነ ሴንተር ኦፍ ማስ ወይም ኦብጀክቱ ሴንተር ላይ ይሆናል። ከዛ ውጭ ግን ውጭ ሊሆን ይችላል። አዎ እውነት ነው። የዛሬው ቪዲዮ ይህንን ይመስል ነበረ። ቪዲዮውን ላይክ፣ ሼር እና ሰብስክራይብ አድርጉት። በሚቀጥለው ደግሞ ፋይናል ማጠቃለያውን የምዕራፍ 4 ማጠቃለያ መልመጃ እሰራላችኋለሁ። ለዛሬው እዚህ ላይ ያበቃው። ቴንኪው